ይሄ ሁሉ ቆሻሻ ነበረ እንዴ? ሳላቀው የተጠራቀመ ነው። የኔን መጉደል አሁን ገና ወካደ። ስትጠፊ ብዙ ቆሻሻ ጥለሽ እንደሄድሽ ነው የገባኝ። የት ጠፍተሽ ነው አይባልም? መሄጃሽማ ይታወቃል። ያለውበትን ካወቅ ቆሻሻውን ከምስጥለው መታ አትሰጠኝ? ለምንድን ነው የመጣሽው? የዛሬ ዓመት ትዝ ይልሃል? የፍቅረኛሞችን ቀን እኮ ውጪ ነበር ያከበርነው። እሱን ለማስታወስ ነው የመጣሽው? ይቅርታ። ይቅር ብዬሻለሁ። በጣም ደግ ሰው ነህ። መጥፎ ነገሮች ሲደራረቡብህ ደግነትህን እንዳትተው። እኔ መልካም ስለሆንኩ ዓለም ለኔ ጥሩ ትሁን ብሎ ማሰብ ሳር ስለሆንኩ ከብቶች አይርገጡኝ እንደማለት ነው። ደግ መሆን ክፉን ባያርቅም ክፉ ግን አያደርግም። ወደ ቤት እንግባ አይደል? የቀረሽ ነገር ያለ አይመስለኝም። ይቅር ብዬሻለሁ ማለት አብረን እንኖራለን ማለት አይደለም። ጥፋትሽን ስላወቅኩ አልወቅስሽም ማለቴ እንጂ ባንቺ ላይ ያለኝን ቅያሜዎች በሙሉ አንስቻለሁ። ባንቺ ላይ ያለኝን እምነቶች አጥቻለሁ። እኔና አንቺ ነበሩ እንጂ አሉ አንባልም። በቃ ሂጂ። ልቤ ቆራጡ ዘበት ነው አንቺን መለማመጡ